እዚህ ኢትዮአርክ ጂኤስ ቢልሰቦች እንደምን ቆያችሁልኝ? ዛሬ ማስቀጠለው ከፓርት 2 የቀረውን ፓርት 3 ነው ማስቀጠለው። ተከታተሉን። ቱቶሪያላችን እንዴት ኦሪጅናል ሳይት ፕላን መስራት እንችላለን ምለው ላይ ያጠነጠነ ነው። ስለዚህ እዚህ ጋር ነበር ያቆምነው። ቀጥታ ምንድነው ማድረግ የምንችለው? እዚህ እንደምትመለከቱት ቴብል ኦፍ ኮንተንት ውስጥ ሙሉን ባለፈው ጂኦ ዳታ ቤዝ ውስጥ ክሬት አረግናቸው ዳታ ሴቶች ፊቸር ዳታ ሴት ሁሉም እዚህ ጋር አሉ። እኛ ግን መስራት እንፈልገው እዚህ ቄራ ላይ ነበር። ቄራ ሰፈር ቄራ ሰፈር ቄራ ቄራ ቀጠና ላይ ሰፈር 01 ነበር ለመስራት ያሰብነው። ስለዚህ እዚህ ጋር አንድ ምቀረን አለ። ምቀረን ምንድነው? እዚህ እንደምትመለከቱት ፐርሰል ክሬት ማድረግ አለብን። እንደምትመለከቱት እዚህ ጋር የፊቸር ክላስ አንድ ምቀረን አለ። እሱም ፐርሰል ኤዲት ለማድረግ የሚያስፈልገን ፐርሰል ፐርሰል ብለን እዚህ እንደምትመለከቱት ከእንደገና ላሳያችሁ በደንብ እንድገባችሁ እዚህ ጋር እንደምትመለከቱት ካታሎግ አለች። እዚች ጋር በብጫ ምልክት እዚህ ክሊክ እናድርግና እዚህ ጂኦ ዳታ ቤዛችን የከፈት ነው አለ። እዛ ስር ወላይታ ሶዶ የምትላለች እሷ ላይ ክሬት እናደርጋለን። ፊቸር ዳታ ሴታችንን ክሬት እናደርጋለን። ፊቸር ክላስ እንደምትመለከቱት ፐርሰል 01 ብዬ ክሬት አድርጓለሁኝ። እዚህ ጋር እንደምትመለከቱት ፊኒሽ ብዬ ክሬት አድርጓለሁኝ። እዚህ ጋር እንደምትመለከቱት መጥቶልኛል ማለት ነው። እዚህ ጋር እንደምትመለከቱት መጥቶልኛል ማለት ነው። እንደምትመለከቱት ፐርሰል 01 ብዬ አምጥቻለሁ። ስለዚህ ከፐርሰል 01 እና ከፐርሰል 01 ባውንደሪ ውጪ ያሉትን ሁሉንም አንቼክ እናደርጋቸዋለን። ለምን? እነዚህ አይጠቅሙንም፣ ለጊዜው አይጠቅሙንም። ስለዚህ ከውስጥ ያለው ብሎካችን ነው። ይሄኛው ብሎካችን ነው። ይሄ ደግሞ ፐርሰል 01 ባውንደሪ ነው። አሁን ዲጂታይዝ የምናደርገው ከነዚህ አንዱን መርጠ አንደኛውን ብሎክ። ስለዚህ እዚህ ጋር እንደምትመለከቱት አንደኛው ብሎክ ይዘን ኤዲት እናደርጋለን። አሁን ለማሳያ ስለሆነ አንዱን ብሎክ ከዚህ ውስጥ መርጠን ዲጂታይዝ እናደርጋለን። ወይንም ከግራውንድ ሰርቬይ ያመጣ ነው ልኬት በእያንዳንዱ ፐርሰል ላይ በአራቱ ማዕዘን ወይንም በማዕዘናት የወሰድናቸውን ልኬት እዚህ እናስገባለን። ልኬቱን ለማስገባት እዚህ ጋር ሁሉንም አንቼክ እናደርጋለን። አንቼክ እናደርግና እዚህ ጋር እንደምትመለከቱት አንደኛውን ብሎክ ይመቸናል የምንለውን እንመርጣለን። ለኔ ይሄኛው አንዱን ብሎክ የዳርኛው ይሄኛው ኖስት ይሄኛውን ብሎክ ወይንም ይሄኛውን የፈለግነው ኖስተን ዲጂታይዝ እናደርጋለን። ዲጂታይዝ ከማድረጋችን በፊት ግን ምንድነው የሚያስፈልገን? የግራውንድ ሰርቬይ ወይንም በቶታል ስቴሽን የወሰድነው ዳታ ያስፈልገናል። በአብዛኛው በኢትዮጵያ ከተማ ግራውንድ ሰርቬይ ያው ተጠቃሚ ስለሆነ እኔም የምሰራበት መስሪያ ቤት ግራውንድ ሰርቬይ ስለሆነ
እዚህ ጋር ይችኛውን ብሎክ ኤዲት ወይንም ዲጂታይዝ እናደርጋለን። ቀጥታ ዲጂታይዝ ለማድረግ ወዴት ነው የምንሄደው? እዚህ ኤዲተር ምትላለች። ኤዲተር ውስጥ ገብተን ስታርት ኤዲቲንግ ምትላለች። ስታርት ኤዲቲንግ ብለን እዚህ እንገባና እችኛዋን ፐርሰል ፖሊጋን ክሬት ፊቸር ውስጥ ገብተን ስለዚህ እዚህ ጋር እንደምትመለከቱት ኤዲተር ውስጥ እንገባና ስታርት ኤዲቲንግ ብለን እንደምትመለከቱት ካታሎግ ውስጥ እንገባለን። አይሚን እዚህ ጋር ፊቸር ዳታ ክሬት ፊቸር ውስጥ ገብተን ፐርሰል ከዛን ፖሊጋን ብለን ዲጂታይዝ ማድረጉን እንጀምራለን ማለት ነው። ስለዚህ እነዚህ ብሎኮቹ አንቼክ እናደርጋቸዋለን። ስለዚህ ፐርሰል 01 ብቻ እናስቀራለን። እዚህ ጋር እንደምትመለከቱት እንዳያወዛግበን ሪሙቭ አረገዋለን። ሁሉንም ሪሙቭ አረገዋለን። አጠፋቸዋለን። ሁሉንም ከፐርሰል 01 ከምለው ውጪ ሪሙቭ አረገዋለን። ስለዚህ ከዚህ ብሎክ ጀምረዋለን። እንደምትመለከቱት እንደምታየን አድርገን ዙም እናደርጋለን ዲጂታይዝ ለማድረግ እንደምትመለከቱት። ከዛ ልኬት እናስገባለን። እዚህ ጋር ራይት ክሊክ አድርገን እዚህ ለንግስ ምለው ጋር በግራውንድ ሰርቬይ ያመጣ ነው ልኬት እናስገባለን። ስለዚህ 20 ልበል። ያው 20 ብዬ አስገብቸዋለኝ። እንደምትመለከቱት እዚህም አሁንም ለንግስ ብዬ 12 አስገባዋለሁ። ወይንም 10 ላስገባ 10 እዚህም ተመሳሳይ ነው ሙሉ 20 ስለዚህ እንደምትመለከቱት ዲጂታይዝ እያደረኩኝ ነው። ሁሉም 20x10 ነው ይመስለኛል። ያው እናንተ የግራውንድ ሰርቬይ ልኬቱን ታስገቡለታላችሁ። ስለዚህ 10 ኦኬ። ከዛ በፊት ግን ይሄኛውን አንድ በፖሊገን ከሄድን ላይኖቹ እንዳይደራረቡልን ከፈለግን ምንድን ነው ልንሳሳትም ስለምንችል ላይኖቹ እንዳይደራረቡ ከፈለግን እዚህ ጋር አውቶ ፖሊጋን ላይ እንገባለን። አውቶ ኮምፕሊት ፖሊጋን ላይ እንገባለን። ለምን? ላይኖቹ እንዳይደራረቡብን። ስለዚህ አሁንም ኤዲት ማድረግ እንቀጥላለን። 10 እንደምታየን አድርገን ዙም አድርገን ነው። ስለዚህ 20 ለንግስ እናንተ በግራውንድ ሰርቬይ ያመጣችሁትን ለንግስ ነው የምታስገቡት። እንደምትመለከቱት አሪፍ ዲጂታይዝ እያደረግን ነው። እዚህም 10x20 ነው ሁሉም ይመስለኛል። 10x20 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 ሁሉም እኔ
አስር በሀያ እያልኩ ሊት እናንተ ግን ትክክለኛ የግራውንድ ሰርቬይ ልኬቱን ነው የምታስገቡት። ራሱ ይታያል። እንደምታየን አድርገን ዙም አድርገን ነው ዲጂታይዝ ማድረግ የምንችለው። ስለዚህ ያው እንደምትመለከቱት እንደዚህ እያለን ዲጂታይዝ እናደርጋለን። እዚህ አስር ዊድስ አስር አስር ሀያ አስር አስር በሀያ እንደዚህ እያልን ብሎክ ዲጂታይዝ እናደርጋለን። ግን ዲጂታይዝ ስናደርግ ሴቭ እያደረግን ሴቭ እያደረግን በሁለቱም ሴቭ እያልን እንሄዳለን። ስለዚህ እንደምትመለከቱት በትክክል ዲጂታይዝ አድርገናል። ግራውንድ ሰርቬይ ልኬቱን አስገብተናል ማለት ነው። ግራውንድ ሰርቬይ ልኬቱን አስገብተናል ማለት ነው። ስለዚህ ከዚህ ቀጥሎ ምንድን ነው ቶፖሎጂ ኢረር ቼክ እናደርጋለን። ቶፖሎጂ ኢረር የሚባለው እንዴት ነው? ላይን ከላይን ክሮስ እንዳይደራረግ ኢረር ካለ ኢንኮዲንግ ከኢንኮዲንጉ በፊት ቶፖሎጂ ኢረር ቼክ እናደርጋለን ማለት ነው። ላይን ለላይን የተበላሸ ካለ ኦቨርላፕ ያደረገ ካለ ሁሉንም ቼክ እናደርጋለን ማለት ነው። ስለዚህ ቼክ እዚህ ጋር ይቀረናል። ቼክ እናደርጋለን ማለት ነው። እዚህ አንድ መጨመር እንፈልገው እዚህ ጋር በፖሊጋን አንዴ ልጨምር። ስለዚህ ሴቪዬ ወጥቷል። ይችኛዋን መጨረሻ ላይ ለምንድን ነው የጨመርኳት? ቶፖሎጂ ኢረ እንዲያመጣልኝ ስለፈለግኩኝ። ለምን? ለቲዩቶሪያል ስለሆነ ፈልጌ ነው ይሄ እንድበላሽ ያደረኩት። ያው በኋላ በቶፖሎጂ ኢረ ለማሳየት ስለፈለግኩኝ ነው። በእንዲህ አይነት መልኩ የግራውንድ ሰርቬይ ልኬቱን ኤዲት ወይንም ዲጂታይዝ እናደርጋለን። ከዚህ በኋላ ቀረን ምንድን ነው? ቶፖሎጂ ኢረር እንዴት ክሬት ማድረግ እንችላለን? እንዴት ቶፖሎጂ ኢረርን ማወቅ እንችላለን የምለውን ነው። ከዛ በፊት ሴቭ እናደርጋለን። ስለዚህ ቀጥታ ወዴት ነው የምንሄደው? እዚህ ጋር ካታሎግ ውስጥ እንገባና እዚህ ወላይታ ሶዶ የምለው ጋር ራይት ክሊክ አድርገን ኒው ብዬ ፊቸር ክል አይሚን እዚህ ጋር ኒው ብዬ ቶፖሎጂ የምትላለች እዚህ ጋር ቶፖሎጂ ላይ ኒው ቶፖሎጂ ላይ ክሊክ አድርገዋል።
እዚህ እንደምትመለከቱት ሲፒዩ ስቶፕ ማለት አለብኝ ከዛ ራይት ክሊክ ሁለት ታስወዶ ካታሎግስ ከዛ ቶፖሎጂ ይ ቶፖሎጂ ኢረርን ክሬት አደርጋለሁ እንትነው እዚህ ጋር ኔክስት ለዋለኝ ሁለት ታስወዶ ቶፖሎጂ ያው ቶፖሎጂ ምን ሰራው አሁን በሰራነው ፈርስ ላይ ነው ስለዚህ አሁንም ኔክስት ቢይ ኔክስት ቢይ እዚህ ጋር እንደምትመለከቱት ቶፖሎጂ ኢረር በየትኛው ፊቸር ክላስ ይሳተፍ ምለው ነው የጠየቀኝ ስለዚህ እዚህ ጋር ቼክ አደርጋለሁ ከዛ ኔክስት ለዋለሁ ከዛ አሁንም ኔክስት ለዋለሁ ሩሎቹም አድ አድርገልኛል ሩሎቹም አድ አደርጋለሁ ማስት ኖት ኦቨርላፕ እዚህ ጋር ማስት ኖት ኦቨርላፕ ላይኑ ከላይኑ ኖት ኦቨርላፕ እንዳይደራረግ ፈለኩኝ አሁንም ኦኬ ለዋለሁ ከዛ አሁንም አድ ሩል ይላል አሁንም ሩሉን አድ አድርጓለሁ እዚህ ጋር ማስት ኖት ታፕ ጋፕስ ጋፕ እንዳይኖር ፈለኩኝ ስለዚህ እነዚህ ሁለቱ ይበቃኛል ኦኬ ብዬ ሩሎቹን አድ አድርጌ ጨርሻለሁ አንደኛው ሩል ማስት ኖት ኦቨርላፕ ኦቨርላፕ ላይን ላይን እንዳይደራረግ ፈለኩኝ ሩል 2 ማስት ኖት ጋፕስ ጋፕ እንዳይኖር ፈለኩኝ ስለዚህ እነዚህ ሁለቱ ሩሎች ይበቁኛል ስለዚህ ኔክስት ብዬ ፊኒሽ ብዬ ጨርሳለሁ ስለዚህ አሁን እዚህ ጋር እንደምትመለከቱት ኒው ቶፖሎጂ ክሬት ያረጋልኝ ነው ክሬቲንግ ኒው ቶፖሎጂ ይላል ክሬት ያረጋልኝ ነው ኒው ቶፖሎጂ እንጠብቀዋለን ትንሽ ስለዚህ ኒው ቶፖሎጂ አዝብኝ ክሬት ቶፖሎጂውን ክሬት አድርጎልኛል ቫሊዴት ኢት ነው የስ ቫሊዴት አድርጓል እንደምትመለከቱት ቫሊዴት አድርጎልኛል እዚህ ጋር ለታሰዱ ቶፖሎጂ ብሎ ክሬት አድርጎልኛል ስለዚህ ቀጥታ ወዴት ነው የምንሄደው ቫሊዴት እንደገና ለማድረግ እዚህ ጋር ኤዲተር ውስጥ እንገባና እዚህ ከዛ በፊት ግን ስታርት ኤዲቲንግ ቢጂ ገባና እዚህ ጋር እንደምትመለከቱት እንደምትመለከቱት ይሄኛው እዚህ አድ አድርጓል ሁለት ተሰውዱ ቶፖሎጂ እዚህ አድ አድርጓል we want to add all feature classes that participate in ሁለት ተሰውዱ ቶፖሎጂ yes ይሄ እዚህ ጋር አድ አረኩ እንደምትመለከቱት እዚህ ጋር ቶፖሎጂ ኢረር የተፈጠረበትን በቀይ ያሳይቶኛል ማለት ነው እቺ በቀይ የምታዩት ኢረር ያለችበት ናት እንደምትመለከቱት ሌላው ጋር ምንም ኢረር የለም እኔ በኋላ ይሄኛውን ለማሳየት ነበር ያበላሸሁት በኋላ ላይ ነበር እንዳያችሁት የሰራሁት እቺኛዋን ፈርሰል ስለዚህ እዚህ ጋር ኢረር አምጥቶልኛል ማለት ነው ኢረሩን እንዴት ፊክስ ማድረግ እንችላለን እንደምትመለከቱት እዚህ አሁንም ኤዲተር ውስጥ እንገባለን ኤዲተር ውስጥ ገብተን ሴቭ ስታርት ኤዲቲንግ እንላለን ከዛ እዚህ ጋር ኢረር ኢንስፔክተር የምትላለች ራይት ክሊክ ኤዲተር ውስጥ ገብተን ወደ ታች ኤዲቲንግ ዊንዶውስ ውስጥ ገብተን ኢረር ኢንስፔክተር ውስጥ ክሊክ እናደርጋለን ያው እንደምትመለከቱት ችኛውን ላጥፋት እንደምትመለከቱት ሩል ታይፕ አለ እዚህ ጋር እዚህ ማስት ኖት
overlap مثلون كليك نادر قالن search هادر قالن سلازي ازيقال لو دم تملكتو gap and dynor فالاكون ونتنيا دمو ماست نوتاب gaps ماست نوتاب gaps چینوانم لطفاً اگزیم دم به تایی ازی لارگو هم از اگر لار ازی گر لار بیلنیا سلزی آنم سلازي توبولوجي را بندينة تونيتا ماوك انشلالا ماوك انشلالا سلازي ايرارون انديت فيكس مادرق انشلالن بلون نماسا ياجو اينيو بارت لزينيو سلونا ازيقار رايت كليك هارجي مرج الوار مرج بيجي دمت ملكاتوت دمت ملكاتوت لاسا ياجو ازيقار سناكاو ودزي لست الان ودزي دمو ودزا لست الان سلازي ودزي اندون نو يفلاكوت بارونغاري بلينك متارق دمتا ياجو علوكم ودزي فلكون سلازي اوكي بي مرجع درقوال مالتن ودزي بارت ساتوال ودزي بارت ساتوال اونم اونم سرچاري جي سرچاري جي اينيون ايرر فيكس هاركون اونم دمت ملكتوت ماست نوت اوفرلاب لات እዚህ ጋር ሰርች አደርጋለሁ ሰርች አደርጋለሁ ስለዚህ አሁንም ራይት ክሊክ አድርጌ መርጅ አደርጋለሁ ስለዚህ ወደዛ ሊስት ወደዚህ ሊስት ይለኛል እኔ ወደ እንደቀደሙ ለማድረግ ፈለኩኝ ስለዚህ ያው እንደምትመለከቱት ባሩንጋዴ ምታበራዋ ትታያለች እሷ ላይ اوكي بيجي ودزي ودزا بارت ندون يفلكوت سلازي اوكي بيجي جار سوال سلازي ايرارون فيكس هادر كنال مالت فيكس هادر كنال مالت ايرار سرچ بارك زيگار ايرار يلو مالت سلازي بندينت ملكو توپولوجي ايرار فيكس مادرق يچالا فيكس مادرق يچالا በፓርት 3 በዚህ ላቆም ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ በፓርት 4 ላይ ምንድነው ማሳያችሁ